تكمت 24 كان 2013 عام تمرت بسمين از لا يتكفته دنگتنيا تقاتن تكتلو يحق ماسكبر زمشا تجمر كزي هاسقدمو گن 4 كيلو وتو مقلي يگباو حوحات ادراغوتو ياگر مكلاكيان يمتال تبروال تطبق اندهول انجي يا علت علت ادراغوتو گچتم ياسكتل اندنبر مگمت يچال نبر የሰላም ሆኖ ማሳያውም ከመጠን ያለፈ የልዩ ኃይል ግንባታው በፌደራል ደረጃ እንጂ በክልል ልዩ ኃይል ደረጃ መታጠቅ የሌለበትን ዘመናዊ የቡድን መሳሪያ መታጠቁ የፌደራሊስት ኃይሎች ናቸው ያላቸውን በስልጣን ላይ በነበረበት ወቅት አጫዋቾቹ የነበሩትን ስብስቦች በመያዝ በየለቱ የሚሰጠው አጀንዳ ራሱን ወደ 4 ኪሎ ለመመለስ ሲል የላውጥ ኃይሉን ጉዞ ማደናቀፍ አለፈ ሲልም የዓለም ስጋት የነበረው የኮሮና ወረርሽኝ በተከሰተበት ወቅትና የዓለም ጤና ድርጅት ማህበራዊ ርቀትን ህግ አድርጎ ባወጀበት ሁኔታ ምርጫ አደርጋለሁ ብሎ ከምርጫ ቦርድ ደንብና መመሪያ ውጪ ምርጫ አደረገ። 11 የግል ከመዝገቡ ነበር መጀመሪያ 5 ድርጅቶች ከአስራንዱ አራት ግለሰቦች ነው የቀሩ። ስለዚህ የ2012 የትግራይ ምርጫ የአምስት ፖለቲካ ድርጅቶችና የአራት ግለሰቦች ውድድር የተካሄደበት ነው። በአጠቃላይ የተመዘገበ መግለጽ ይጠበቅብኛል። የተመዘገበ የመጨረሻ ያገኘ ነው 2,789,254 ህዝብ ነው የተመዘገበ። ድምፅ የሰጠ ደግሞ 2,757,495 ነው። ቮተር ተርናውት ማለት ካርድ ተወስዶ ወደ ድምፅና ባሊድ ድምፅ የተቀየረ ያልባከነ ድምፅ የሚባለው በፐርሰንት ሲገለጽ 98.86 ነው። ስለዚህ ካርድ የያዘ ሰው ሁሉም ካርዱ ድምፅ እንዲኖረውና ትርጉም እንዲኖረው መልሰዋልና ይህንን በጣም የሚደነቅ ነው። ፐርሰንት 98.86% ነው። ስለዚህ ቮተር ተርናውቱ ኦልሞስት ሃይስ የሚባል ነው። የባከን ያልተመለሰ የባከን ማለት በሞትም በመታመምም በሌላ ምክንያት ያልመለሰ ማለት ነው። አጠቃላይ 1.4% ነው ያልተመለሰ ካል ማለት ነው። 1.14 ስለዚህ ከዚህ የመጨረሻ ውጤት የአምስቱ ፖለቲካ ድርጅቶችና ለአራቱ የግለሰቦች ውጤት እንገልጻለን። ከዚህ ቶታል ድምፅና መራጩ ይለያያል። አንድ ሰብ ሶስትም ሊመርጥ ይችላል፣ አንድም ሊመርጥ ይችላል። አራት ማክሲማም አራት ነው የሚመርጡ። ስለዚህ 2.7 ተመዝግበዋል ማለት ያ ሰው ነው ቮተር ተርናውት የሚገልጽ ነው። ድምፅ ግን እስከ አራት ሊደርስ ይችላል። ስለዚህ አጠቃላይ ድምፁ በትግራይ እየተካሄደ ምርጫ አጠቃላይ ድምፅ 10,840,159 ድምፅ ተገኝቷል በአጠቃላይ ማለት ነው። ከዚህ ህወሓት ያገኘው 10,655,840 ባይቶና 93,495 ድምፅ። ውድብ ነፃነት ትግራይ 58,779 ሳልሳይ ወያኔ 27,987 27,987 አሲምባ ዴሞክራሲያዊ ፓርቲ 3,088 አራቱ የግል ተወዳዳሪዎች በድምር 907 ስለዚህ የ152ቱ በግልጽ እዛ ውጤቱ ተገልጿል። የ152 ህወሓትን ያሸነፈ የ38 ነው 80-20 ስለሚል አዋጁ የ38 ነው እስካሁን በደንብ ያልተገለጸ ወይም ደግሞ እስካሁን ያልተገለጸ የቆየው። ይህንን ለማግኘት አዋጅ የሚለው ከአጠቃላይ በትግራይ የተገኘ ድምፅ ለ38 ወንበር ሲካፈል ነው የሚሆነው ማለት ነው። ያ ማለት ምን ማለት ነው? በአጠቃላይ በትግራይ የተሰበሰበ ድምፅ 10,840,159 ነው ሲካፈል ለ38። ስለዚህ ለአንድ ወንበር ያለው ዋጋ 285,267
نتم سوست آرات ولتنا سلزي عن نومبر لماغنيت يكد ولتموتو سماني عمستشي ولتموتو سساسالات نتم سوست آرات ولت دمس ماغنيت تبقى باتشوانا سلزي يهند نوتيتو سناسالاو هوهات ودا 10 ميليون ياغنيو سلزي هوهات 10 ميليونو 10 ميليون 655800 أربعة تكار سيكافل لسلاسة سمنت يعني يوم ونبر كسلاسة سمنتو سلاسة سبات نتر بسلاسة صوص أمس عندي هاي عالم بتقطع تراتشو يا ديجيتال ميديا وشو كبرانك زلفا يفس أما سنبتم أزماميو ترول نبرم በየቦታው በሚለካቸውና ውጥረት አንጋሽ በሆኑት የጥፋት ተላላኪዎች አማካኝነት ከሚያደርሰው ጉዳት በዘለለ ፊት ለፊት የሚያደርገው ድርጊት እንደ ባህላችን እንደ ወጋችን እንዲሆንና ካንጃበበው የሞት እልቂት መታቀብ ቢቻል ተብሎ ሽማግሌ ተላከ። የሃይማኖት አባቶች እናቶች ለምድር ለሰማይ እየከበዱ የአገር ሽማግሌዎች ተው እሊሉ ወደ መቀሌ አመሩ። የትግራይ ሰው እንግዳ ተቀባይ ሰው አክባሪ ያለውን ከለማቱ ቆርሶ ከማድጋው ከፍቶ አስተናግዶ ከመቀበለው የትግራይ ህዝብ አብራክ የተፈጠሩት የህዋት ሰዎች በተግራቢጦሽ ለሰላም የተላኩትን ሽማግሌዎች አስከፍተው ከተደፉበት ጫማቸው ተነሱ ሳይሏቸው አንብኝ አሉና አስቀይመው መለሷቸው። ምን ነው ቢሏቸው ጦርነት ባህላዊ ጨዋታችን ነው አሉና ይወደዱትን አደረጉ የመረጡትን መረጡ። የራስ የተባለው ወገን ነው የተባለው የአገር ልጅ ነው የተባለው ለእርስ በእርስ ጦርነት እንዴ ሲጣደፍ በተመሳሳይ ስልተምቱን እየጠበቁ የሚያጨበጭቡለት ታሪካዊ ጥራቶቻችን አሰፍስፈዋል። የአጃዙር ቀኛ አገዛዝ ለመግዛት የከጀሉ እነ ኢጣሊያ እነ እንግሊዝ እነ ፈረንሳይ አፍሪካን ሲወሩ እንቆለጭለጭ ሲሉ የነበሩ አንዳንድ የምዕራብ ሀገራትና አሜሪካ ኢትዮጵያ ውስጥ አሻንጉሊት መንግስት እንዲኖር በማድረግ እጃቸውን ለማስገባት ጎምጅተው ምራቃቸውን እየዋጡ ነው። ሁኔታዎች ተደራርበዋል። ከውስጥና ከውጭ የጦርነት ነጋሪት እየተጓሰመ በኮቪድ ወረርሽኝ ምክንያት ሰው ከሰው ርቆ መንቀሳቀስና የዕለት ጉርስ ለማግኘት የሚከብድበት ጊዜ አፈጦ መጣ። እንዲህም ቢሆን የአገር መከላከያን በድቅድቅ ጨለማ ይዋጋዋል ብሎ ያሰበ ቀርቶ የተነበየ ጠንቋይም አልነበረም። ራስዎን ሁልጊዜ ከጦርነት ጋር በተያያዘ የበላይ የሚያደርገው የህወሓት ቡድን ጦርነት የሚማገድ ወጣትን አምጡ ከመለት ባለፈ ባንኩም ታንኩም ባለው ጊዜ እንኩ ማለትን ሳያውቅ ህብረተሰቡን ሲረዳ እርሻውን ሲያርስ እማኖሪያ ቤቱን ሲሰራ የነበረውን በሞት አልባው ጦርነት በመሽግ ውስጥ የነበረውን የሰሜን እዝ ላይ ጨከነ። አይሆንም የተባለው ሆነ። አይደረግም የተባለው ተደረገ። ህወሓት ባልተጠበቀ ጭካኔ ጨከነ። ይህን ተከትሎ ያልተፈለገው ጦርነት ውስጥ በግድ ተገባ። ወጋዋቂው በኃይሉ ገብረ ማደን በዚህ ጊዜ ነበር የወንድማማቾች ጦርነት ትርፍ አልባ መሆኑን የገለጸበት መንገድ ብዙዎቹን ያስደመመው። እነሱም ይላሉ ከተኮስን አንስትም፣ እኛም እንላለን ቃታ እናስከፍትም። ይህን ብለን የተገናኘንለት ተሰብሰባ ሞራት በላለህ ዱለት ለዚያውም የሰው። የሆነው ሆነ። መለስ ብሎ አስታውሰው አስፈላጊ ባልነበረውና በህወሓትን ቢተኝነት ተጀምሮ በሽንፈቱ ባህላዊ ስፖርቱ እንደ ዘመናዊ ዋና ድንገት ተቀይሮበት በተጠናቀቀው ጦርነት የተቀጠፈውን የሰው ህይወት አስታውሶ የተጎጂዎችንና የቤተሰቦቻቸውን ሀዘን መቆስቆስ አያስፈልግም።
ገና ከጧቱ ተለምኖ አምበኝ ያለውን ሸምገለና ከተምበን ዋሻ እንዲወጣ ሆነና ኬንያና ደቡብ አፍሪካ ተመላልሶ የሰላም ስምምነትን ፈረምኳለ። ያን ጊዜ ከጥቅምት 24 በፊትና ጥቅምት 24 የሆነውንም ያስታውሱ እስከ ደብረ ብርሃን ደርሶ ደግሞ ህልም እልም የሆነበት መመለሱን ያልዘነጉ አይ አንድ የተደበቀ አጀንዳ ይዞ እንጂ ህውሃት ሰላምን አያውቃትም ባዮች ነበሩ። አውናቸም መሳሪያን ፈታ የተባለውን ፈታው ካምፓስ ገባ የተባለውን አስገባው ሳይል ፈታ አስገባ ባይ መስካሪዎች እየመሰከሩለት አሁንም ድረስ አለ። ከሰላም ስምምነቱ በኋላ ትግራይን አፈቀላጤ የነበሩት ጌታቸው ረዳ በፕሬዝዳንትነት እንዲመሩ ሲደረግ የቀድሞው ዶክተር ደብረ ጽዮን ደግሞ የቡሩ ሊቀመንበር ሆነው መቀመጫቸው ከጌታቸው ረዳ በስተጀርባ ሆነና ታሪክ ተገለባበጠ። ያስተዳደሩ ፕሬዝዳንትና የድርጅቱ ሊቀመንበር ያመለካከት ለዮነት አላቸው የሚባለውን የሚሰሙ አስተያየት ሰጮች ለማስመሰል ነው ሲሉ ያጣጥሉታል። በነገራችን ላይ አንድ አቶ ጌታቸው በቅርብ የሚያውቃቸው ወዳጅ እንደ ጌታቸው ግልጽ ሰው የለም የሚለኝና አባባል ዛሬ አስተዋወስኩት። ካማራ ህዝብ ጋር የምናወራረዳው ሂሳብ አለ ሲሉ የነበሩት አውነትም በዲዛይን የተደረገ ጦርነት እንደነበር ዛሬ ሲናገሩ ተገረምኩ። ትጥቅ አልፈታንም በሽዎች የሚቆጠር ሰራዊት አለን ሲሉ አውነትም ሰውየው አውነት ይናገራሉ ያለኝን ወዳጅን ደግም ያስተዋወስኩ። ወደ ኮሎራዶ እንዝለቅ። እንግዲህ የትግራይ ጊዜ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አሜሪካ ደንቨር ኮሎራዶ በገቡ ጊዜ በዚያ ለሚገኙ ደጋፊዎቻቸው ያደረጉት ንግግር ይህ ነው። ናአና ከረክዩ ከምዝግባ እናን አምን አው ተመስልና እና ካሁን በላይ ሲገለጽ እንደነበረው በየጊዜው ሺዎችን እየከፈልን በየጊዜው ባሰ ሺዎች የሚቆጠሩ ዜጎች አካል የጎደለ የሚደረግ እንቅስቃሴ ላንዴና ለመጨረሻ የሚቆምበት ሁኔታ ካለ ለማመቻቸት ፍላጎታችንና ምኞታችን በሰላማዊና ሰላማዊ መንገድ የምናመቻችበት ድል ካለ ማለቴ ነው። የትግራይን ህዝብ ራስን በራስ የመወሰን መብት ወደ ድርድር እንዲገባ የሚያስችል ትዕግስት ሊኖራይ በእናትና እምነት ግን እዚ ከመፈጸም ወሳይ አርገን ኃይላችን አጠናክረን በተናበበ መንገድ ሰርተን በአንጻራዊነት ባጠረ ጊዜና በተሟላ መልኩ ማረጋግጥ ናይ ትግራይ አብልዕል ስለ ግዛ ስንናገር ስለ መሬት አይደለም የምንናገረው። አሁንም መጥፎ ሁኔታዎች በመፈጠራቸው በጥላቶች የሚንገላታ ህዝብ አለን። በምዕራብ ትግራይ አለን፣ በደቡብ ትግራይ አለን፣ በሰሜን ምስራቅ ትግራይ፣ በኢሮ፣ በኩናማ አካባቢዎች፣ በአዲያቦ በጥላት ስር ሆኖ የሚሰቃይ ህዝብ አለ። ስለዚህ ግዛት ይመለስ ሲባል መሬት የማስመለስ ጉዳይ ብቻ ተርኮ መወሰድ ፌደራል መንግስቲ ለዚህ ኃላፊነት ህዋጽ አለው ዝብል መርገጽና ልቆ ፍጥነት እየሄደ ነው ወይስ አይደለም የሚለውን ልግጠኛ መሆን አይቻልም። በህገ ወጥ የተቋቋሙ የአማራ አስተዳደሮችና ደረጃጀቶች እንዲፈርሱ የማድረጉን ስራ የፌደራል ሰራዊት ኃላፊነቱን ወስዶ ተቀብሏል። ፍጥነቱ በሚፈልገው መንገድ እየሄደ ነው አይደለም ሌላ ጉዞ ግን ኸምስ ጀመርናው ዘጋታምዚ ምግላጽ ይድልኝ። በሽዎች የሚቆጠሩ ወታደሮች አሉ። የመረት ይገባኛ ጥያቄያችን መልስ ያገኘ ነው። አብዙ ጉዳይ እዚ ዛዋ ውባት ዛዋ አባላት ሰራዊትና ዝጀመርናይ ምግስቃሳት እብዛሕትዮም ጽቡቅ ተስፋ ዝተራየሎም እዮም ስቲል ዘይሰራሕናዮም ብርክት ዝበሉ ጉለታት ኣለውና እቶም ጉለታት ብትኽክል ተረዲእና ኣድረስና ግበርና ኣብዝ ሓፀረ ግዜ ነዚ እውን መልክዕ ክነትሕዝ ኢና። ደሞም ግን ናይ ዳግመ ህንፀት ስራሕትና ተፈናቐልቲ ናብ መረበቶም ዘይተመለሱሉ ዝተማለ መንገዲ ክስራሕ ይኽእል ሶስ እውን ቀልጢፍና ክንሰርሕ
تناي داغم هنس اتسرعتي ناي ركون استراكشنز بها السرعتي كل عينة ريسورس دلي عبد الكز تهلو سرعت فيدرالو منقست قس بقست اياكي بالنا كباب يوشلا يميقن يوتن هايلوت اياس لككنو يميلوت تتكاش نبرو بهوهات بودن ارس برس سيتفترون يالما التمامن اند تافنا راسنا الشنا في عدرقو لما وطاعت يتحسب نققر مهنون لما الردات ميادا قطا يدلم جن افن مولتو بشوچ የሚቆጠር ሰራዊት አለን ማለት የፕሪቶሪያውን ስምምነት እንደመጣስ አይቆጠርም ወይ ወይንስ ጠያቂ የለም ተብሎ ነው ወይ ካላደረደርን ድርድሩን ካልታዘብን ሲሉ የነበሩት ፈረንጆች አጠገብ ሆኖ ይሄንን ማለት ምን ማለት ነው ብዙ ሺ ሰራዊት አለን ማለት ብቻ ሳይሆን በግድና በፍሬ አልባ ፕሮፓጋንዳ ከናቶ እቅፍ እየተጎተተ ውጊያ እንዲገጥም የሚደረገውና ባለፈው ከመተው አካለ ጎዶሎ ከሆነው በተጨማሪ እንዲህ እንዲሆን የታሰበው የሰው ብዛት ምን ያህል ይሆን የሚለው ያልተመለሰ ጥያቄ ነው። አቶ ጌታቸው ረዳ የተደረገውና ፈረንጆቹን ተማጽኖ አድኑኝ ጥሪ ያቀረበው የህውሃት ቡድን ጦርነቱ የተደረገው በዲዛይን ነው ሲሉ አሜሪካ ለሚገኙ ደጋፊዎቻቸው ተናግረዋል። ዲዛይነሮቹ አማራንና አፋርን ጎዳሁ ብለው የትግራይ ወጣት ምን ያህል አካል ጉዳተኛ እንደሆነ ምን ያህል ሞት እንደሆነ ማድረጋቸው በታሪክ ፊት የሚያስጠይቃቸው መሆኑን መርሳት ያለባቸው አይመስልም። ይህ ሐሳብ የተነሳው ወዲህ ማዶ ካለው ከፖለቲከኞቹ መንደር ነው። ቦዲያኛው መንደር ደግሞ ተመጋጋቢ ሆነው ሌላ ጉድ አለ። ጦርነትን ያመረጡ ወገኖች ለሰላምታ እጅ ዘርግተው ሲጨባበጡ ስለ ሰላም መስበክና ይቅርታን ማስተማር የነበረባቸው የሃይማኖት አባቶች የፈጠሩት አብሮነትን የሚንል ምግባር በተመሳሳይ ሰዓት ይፋ ሆነ። ይህ በመስሩ የምትመለከቱት በትግራይ አክሱም ጽዮን ጳጳሳት ሹመት ከዶግማና ቀኖና ውጭ በተደረገ ማግስት አባቶች የመሰረት ድንጋይ ሲያስቀምጡ የሚያሳይ ነው። ራሷን ችላ ትግራይ ስትገነጠል የሚኖረው የቤተ ክህነት ህንጻ መስሪያ ነው ተብሎ ተነግሯል። አንድ ጉዳለ አለ ወዳጅ ትናንት ፓትሪያርኩ ላይ በራፍ የዘጉ ለሰላም የተዘረጋ እጅ መጨበጥ አልሆነልህ ያላቸው አባቶች ዛሬ ጳጳስ ሆነው ተሾሙና የሥራ መደባ ተገልጦ ሀገረ ስብከት ተሰጣቸው። በመራብ ትግራይና በደቡብ መራብ ትግራይ ሊቀ ጳጳስ ሆናቸዋል ተባሉ። በወልቃይትና ጠገዴ በራያ ማለት ነው። ይህ ሁሉ ፖለቲካውና ሃይማኖቱ ተሻርከው አስቀድሞ መደባ የተደረገበት ምክንያት እንዴት ያለ ድብቅ ሴራ ቢኖርና ቅድመ ዝግጅቱ ቢጠናቀቅ ነው ባይጠያቂ ቢገኝ ሞኝም አይደለም አቅነተም የጎደለ አይደለም። ግን ለምድርም ለሰማዩም ቤት ሃይማኖት ወይንስ ፖለቲካ መንገዱ የቱ ነው? እነዚህ አባቶች የምድር ስልጣን ከሚያሳሳቸው ይልቅ በጦርነት የሞቱትን ፍትሃተ ጸሎት ታድርገው ነፍሳቸው በገነት እንዲሆን ቢመኙ አካላቸው የጎደለው ሰርተው መብላት የሚችሉበትን የመእመናንን ንቅናቄ በመፍጠር ማገዝ በሆነላቸው የሟች ቤተሰቦችን ማጽናናትና ቃለ እግዚአብሔር በመስበክ እንዲጽናኑ ማድረግ በተገባ ነበር ይላሉ ብዙዎች። በነገራችን ላይ ከዚህ ጋር በተያያዘ ዶክተር አረጋይ በርሄ በጻፉት መጽሐፍ ላይ ወያኔ ኢሃደክስ ለቤተክርስቲያንና ስለመገንጠል ፍላጎቱ ባሰፈሩበት አንቀጽ ይሄንን ብለው ነበር። ቀሳውስቱን ለመግራት ሲባል በ1971 ዓመተ ምህረት የተካሄደው ተከታታይ ኮንፈረንስ ይጠቅሳሉ ዶክተር አረጋይ። የዚህ መግፊኤም የትግራይን ቤተክርስቲያን ከሰፊው የኢትዮጵያ ቤተክርስቲያን ነጥሎ ከውሃት ስትራቴጂካዊ ግብ አኳያ የትግራይ ብሔርተኝነት ማሳደግ ለማድረግ ነበር። የተጨቆነውን የትግራይ ብሔርተኝነት ማነቃቃት የኢትዮጵያ ኦርቶዶክስ ቤተክርስቲያንን መገዳደሪያ መንገድ ነበር። ለቀሳውስቱ ሲሰጥ የነበረው ሴሚናር መጀመሪያ ይካሄድ የነበረው በአንደበተ ርቱዕ የህውሃት ተዋጊና የአዲስ አበባ ዩኒቨርሲቲ የስነ መለኮት ምሩቅ በነበረው ገብረ ኪዳን ደስታ አማካኝነት ነበር። የሴሚናሮቹ ጭብጦች የቤተ ክርስቲያኗን ቋንቋ ትግርኛ በማድረግ የትግራይን ማንነትና ብሔርተኝነትን ማስፋፋት ነበር።
يغيدتم يسبكا قبائات كساوستن الناتر تاون آمان كبهيراوي تاوارداوي يأزي سنسلت مغانترن ياكاتت نبر يبتا كريستيانوان سلطان لما داكم سيبالم بسبهات نقا يمين مرة يدهن النتبودن يغنبارون عبالات منوكسي اسمسلو اند دبردامو بالو يأكابيو قدامات اسرقو بماسقبات يبتا كريستيانوان انكسكاسي بهوهات فلاغوت سرنديون اسكا مادرق تاكيدوان بشيزت أي متو سبازت أني الناس شيزت أي متو سمانيا عند آمت مرات نزع بوتو تا كابابيوش يعلوتن بيتا كريستيانات بهوهات بروغرام لمقرات سيبان أكابابيوي كونفرنسوش لكساوستو يسطو نبر بهوهات مريوش سيريا من كساكس يتنت علي أرتودوكس بيتا كريستيان صفت بيت بنت أوتشو أكابابيوش تقواقوامه يهمالت عند بمنغست اللي راو دقمو بهوهات قوت الترسلي نبرو خلت تتلاييو يبيتا كريستيانو عصفت بيتوش نبرو تقرايوست خلتتم اسكا الشيزت ايمتو سمانيا خلت تامة مرات درسي سورو قويتاو كزيام يسرعاتو صحافي كمكالي وده دسي سيسدد يهوهاتو دقمو كنس اكابيوش وده مكالي بممتات قمبارو سلطان اسكيازبت شيزت ايمتو سمانيا سوسي درس بزيا قويتوال يانن يكرم يبسرا يماسكتل ارمجا آهون لا يتجمر يمسلال كزيو غار بتاعزة وقتاوي قداي لا يأيسات إلتاوين قداي نبرو تليك أتكوهان درجة نقاش زويني يهنن بلو نبر لتقرأي بيتا كريستيانات يشوهو يماكلاو يادي سابو حزب أستواتو على درقة قداماتو يسيزقو على درسة أبيت كريستيانة توج سيقود دوال درسة ما باتو يتربوال بمي بالبسات هالدرسة بيت كريستيانة كو يكاهنون يمئمنون منات يكاهنون ملكة سيدك يمئمنون يابرهام منات سلزي مئمنون سيكفلو واغالم تزنگا سين قدو سينو دوس اندى سينو دوس تورنتن عوجوال على وجم بفصوم يتوسنو عباتوج تككلن يالونا نگكر تناغروال او تناغروال ستاتيونا نگكر تناغروال سيطان بيغزان يشالال يميل سيطان ياتساسب اني اقبله نغير كن بتغراي بكل يالو ابواتوج يانن سي طورنت يتغراين طورنت البارككم الدغفوم بزفن چمر الوطام سلازي كلهم غا ستاتوج تفصموال بيتكريستيان دغمو باغبابو يقرتا طيقالچ باترياركون لقبر سيهدو التقبلو لمندنو لقبر سيهدو يتقبلو لسلام سيمطو مقبل ياقاتاچو لمن دنو بالا مساريون بالا تمن جاون تقبلو بالا مسقالون مقبل ياقاتاچو لمن دنو طورنت سياوجو دم سيافاسسو انسون سيطالونا سياطلالو ينبروتن قايمن طاف انطفو تقبلو لمن دنو سلاماوي مسقال زي متوتن اباتوچن مقبل يالچالو ياوم يراساچو تولاج انيا سلا بصو قدوس ابونا ماتياس واغا كفلنالكو انداينكو ياولو مكرا بميمط اباتچو ساعات تغلنال مايك نتقن كغونو تنن بلنالكو ببوليس لنتاسرولو بلن قدس تماريام غدام وسط زرا ادلم هيمانوت نو ياننا يادرغن باترياركاچنن اتنكو بلنال عند سينودوس عند باترياريك عنديت بيتاكسيام بلوكو سو سيچو بزر لاي تنترسو ادلم بهيمانوت لاي تنترسو نو سلازي اوروميا بيتاكنت غزيني على لقسن يورومو دمكو اللبن دمو አይደለም የሚበልጠው ሃይማኖት ስለሚበልጥ ነው ያማራ ደም እኮ አለብን ደሙ አይደለም የሚበልጠው ኢትዮጵያዊነት ነው ምን ጊዜም ኢትዮጵያዊነትንና ሃይማኖትን ነው ልታስቀድም የሚገባው ምርጫው በራሱ በኔ ተከክል አይደለም ይሄ ቀኖናን የጣሰ ነው ብዙ ዝርዝር ውስጥ መግባት ባያስፈልግም በርካታ ሰዎች ደማቸውን ያፈሰሱበት እንባቸውን ያነቡበት ነገር ነው የተበላሸውና ምርጫዎቹ ባይካሄዱ መልካም ነበር ሁለተኛ ዘር ላይ ተከረ ምርጫ ለቤተክርስቲያኑ አይጠቅማትም ክልላዊ ምርጫ ዘር ላይ ተከረ ምርጫ ቤተክርስቲያኑን የሚጎዳ እንጂ የሚጠቅማስ የለምና እኛ የዘር ጳጳስ የለንም እኛ የክልል ጳጳስ የለንም እኛ ዓለም አቀፍ የሆነ ጳጳስ ነው የሚኖረንና እኛ አባ ሰላማ ከሳቴ ብራንስ እንቀበል ዘር መርጠን አይደለም ሃይማኖትን ነው ይዘን ተቀበለን ከግብጽ እንኳን ጳጳሳት ሽሾሙ የነበሩት በሃይማኖት እንጂ በዘር ከግብጽ ጋር ተገናኝተን አይደለምና አካይዱ አግባብነት የለውም አሁንም ሌሎችም የተኙ አይደለምና ተዳፍኗል እንጂ የጠፋ ነገር አይደለም አክሱም ጽዮን እኮ የቤተክርስቲያናችን ዋናው አኮና ርስ አድባራት ወገዳማት እኮ ነው የምንለው አምስቱ መስዋዕት ኦሪት ከሚሰዋባቸው የመጀመሪያው አክሱም ናት እንዴ ታቦተ ጽዮንስ
ታቦተ ጽዮን የከለለውንች ማለት ነው ዓለም አቀፋይ ታቦተ ጽዮን የከለለ አደረግናት ማለት ነው እንዲህ አይነት አስተሳሰብ ሰይጣናዊ አስተሳሰብ ስለሆነ እኛ በአንዲት ቤተክርስቲያን በአንድ ሲኖዶስ በአንድ መንበር በአንድ ፓትርያርክ ልንመራ ይገባልና ምእመናን በሙሉ ከቅዱስ ሲኖዶስ ጎን ልንቆም ይገባል ችግሮች አሉ አው ችግሮች አሉ ድክመቶች አሉ አው ድክመቶች አሉ ጥፋቶች አሉ አው ጥፋቶች አሉ ቤት ሲያያዝ ይወል ቤት ሲያያዝ እሳት ሲነድ መጀመሪያ እሳቱን ነው መጣጣፈው እንዴት ተያያዘ አይደለም እንትለው እሳቱን ካጠፋ በኋላ እንዴት ተያያዘ ላይ ተሄዳል አሁን ኦርቶዶክስ ተዋህዶ ቤተክርስቲያን ላይ የመጣውን እሳት በጋራ ልናጠፋ ይገባል ይሄ የዘር ጳጳሳት ምርጫ የክልል ጳጳሳት ምርጫ አግባብነት የለውም ብለን ልንቃወም ከቅዱስ ሲኖዶስ ጎን ልንቆም ይገባል አውነት ግን ለምድርም ለሰማዩም አዋጮና አስተማማኙ መንገድ የትኛው ነው ግዜና ታሪክ ፍርድ መስጠቱ አይቀርም